سمي ما نيبالال وسنغالال وسنغالال استي اسايني ادال موتي لقاكو يا اسايني راسو يو استي ما نم اي دفرنج مني انت اغبيتشاتالو اتاغبا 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 زغاكتاوال كسو غارا راسو ميغنانيوتن هولو نو ما طفاچو مي طفاچوال مغرياتو يا انت ميستنا تسوا قلبت ارغلاتال او استي يا سيدي اها سراي جي سراي بسوس بسوس كان نو مفتاو مغبات مقت مغبات تجبيالش اتقتي مقت انا اجل من قوي سوس كانياو كان من يونال سراو نيلنا كذي بحالا تشاو تشاو بك هون تلانتنا ني تسنابت كنت متو مسافر انكو دمنيو ني زطني غزا تدار ما يزاچينم منم ما نغال جيلم تدار ما يزاچي منم ما يكاني غا ميغب مغبابات ميچلو انديل ملكت انديونش عند ايه سامنت حموس نو عارلم አልቆ ልክ ከሰኞ ጀምሮ የፈለከው አንተ እ መግደል መግደል ነው የምትፈልገው ኦኬ ሌላስ አለ በረከት ዲናር ኦኬ ኦኬ ጓደኞችን ያዝ እዚህ ያሉትን ያንተን ያጋንት ጓደኞች ሁሉንም ልቀቃቸውና አሁን Jesus. I'm too soon. Yes, I'm not going to get a little bit of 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 ጓደኞችን ያሲባል መንፈስ ወደቀ አው ምን ታረጋት ነበር የፈለከው አንተ ልትገላት ነበር ኦኬ ምንድነው እሷ ላይ ጨመርከበት አለቃ ነህ እንዴ አለቃ ስም ማን ይባላል ወሰንጋላ ነው ኦኬ እና ህይወቷን ይዛል ምን አደረከው ህይወቷን ባዶ አረካት ዜሮ አረካት ህይወቷን ሁሉ አበለሻሸው አረክሳታለሁ አው መሯታ ዛሬ እንደው ራሴ ላጥፋ ያለች ነበር ከየት ነው መጣ የገባው ከቤተሰቧ እስቲ ያሳየኝ አዳል ሞቴ ልቀቀው ያሳየኝ ራሱ ያው እስቲ ያው ተንበርከክ ወደ መሬት ያው የቤተሰብ ነው የቤተሰብ ነው ይሄ የቤተሰብ አንተ ምታቃጥለን መጣ አይደለ? አ? መጣ ምታቃጥለን። ኦኬ። ማንንም አይደፍረኝም እኔ። አይደፍረም ነበር። ማንንም አይደፍረኝም ገላታለሁ። ስለዚህ አንተ መጋረጃ ልታረግላት ትፈልጋለህ? አዎ። ምክንያቱም አንተ አለቃው ነው። ከእኮ ጋር አንድ እንኳን አትገናኝ። አትገናኝ። አንድ ከለት ካላት ነገር ጋር አንድ ጋር አትገናኝ። አትገናኝ። ايه نقول متكلكلو انت انا اني زار اني اغبيتشاتالو اتاغبا زغاكتاوال كسو غارا راسو ميغنانيوتن هولو نو ما طفاچو ما طفاچوال مغرياتو يا انت ميستنا تسوا قلبت ارغلاتال استي اسايي اها ارغلاتال ليلاس من ارغلاتال ليلا قلبت بتاع نو سياسه ين قلبت اوكي
سي ودزي ودزي علني راسي يا راسه اوكي تاج تالتي لمنافستو عالم سو تاج تالتي ملجنتو اني تاچچو تاج تالتي انجي بلانو اچتاچو انكرانت تاتالتي اها سما سما هون ادالموتي اغراچين سرنا انت እዛኛው ጋ አዳል ሞቲ ብሎ ቀን ለይተው እንዲና እንዲ ያረጉለታል እዚ ደግሞኛ አግራችን ስር ነው አሜን አላላቾ አዳል ሞቲ ቀለበትን አውጣው አውጣው እጣቷ ላይ ያለውን ቀለበት በኢየሱስ ስም እጣቷ ላይ እሳት አርጋለሁ እሳት ነው አውጣው ነው ወደ መሬት አውጣው ውልቅ አው ና ና ና ና ና ና የት ይላል ና የት የተዳለ አዳልሞቴ አዳልሞቴዛ ወይ ሁድ ወይ ማክሰኞ ቀን ምናምን አላችሁ እንደሱ እናዛ አሰልፉ መቼ ነው ያንተ ቀን መቼ ነው አርብሮ ያለች ትጨነቃለች አርብሮ ኦኬ ያንተ ቀን ነው አያችሁ አርብሮ ቢላሉ አርብሮ በእኛ ጋር ደግሞ ተካድመናለች ተካድማላችሁ ኦኬ ተካድመን ተመጣ አዳልሞቴ አዳልሞቴ ፋየ ተታተት አሶጣሎን እንደምንሽ ማን ነው ስምሽ መሰረት መስኪታ ጋር መጣሽ እኔ አዲስ አበባ ነኝ መጣሁት ስራው ይጂ ስራዬ በሶስ ቀን ነው መፈታው መግባት መቀጥ መግባት ትገበያለሽ አትቀጥይ ቆይ ሶስ ቀኛው ቃል ምን ይሆናል ስራው አይደኛ እንትን እናሳብኝ ያ በሰላም ብደኛ ሰውዬ ኦኬ ችግር ነው ነይልና ከዚህ በኋላ ቻው ቻው በቃ እንትላንትና ነው ተሰናበትኩት ከዚህ የት ነበር መስሪው ከመገናኛ ወደዛ እንትን መብራት መብራት ገብቼ በቃ ምንም መስራ እየሰራው እየለፈው እየደከምኩ ነው እንዴ በጣም ትደክሚያለሽ ሶስተኛው ቀን ነው ያለሽና ሂጂ እኔ ናስ ማመቶ መሳፈረ እንኳን ደምኝው ነው ይዘጠኝ ግዜ የማረገው ማን ነው አዳል ሞቲ የሚያረገው ማን ነው እኔ ምልሽ ትዳር መያዛችንም ምንም ማነጋር ይችላል ትዳር መያዛች ምንም ማይካኔ ጋር ምግብ መግባባት የሚችል ወንድ የለም ኦኬ አብራቹ ፕሮግራም አርጋቹ ምን ከዛ አትግባቡ ደሞ ጮኝነት ራስ ተጀምሮ ነበር ፊናንስ ደረገብኝ በስነ ስርዓቱ በቸርች ደረገ ማለት ነው ፕሮግራም ተደርጎ ስንት ጊዜሽ ነው በጌታ ቤት ምንም እሱን ሁሉ አላቀው ሴንሱን ሁሉ አላቀው እግዚአብሔር በጌታ ስንት ጊዜ እንደሆነ ሻጣቂ ምንም ነገር በቃ አላቀው ያወጣኛል መቀጠል አልችልም መማር አልችልም ልትማርስ ትወጫለሽ ያስወጣኛል ሞናም በዛ ራሱ ወደ አገልግሎት ቦታ አስገብተው ነው ድንገት ያወጣኝ እንዴት እንደሆነ አገልግሎቱ ልጀምረሽ ነበር መሲ ዛሬ ቀኑ ምንድነው ሐሙስ ነው አይደለም ቁጥሩ ስትሩ ቁጥሩ የቀኑ ቁጥር ምንድነው 20 24 2015 ሐሙስ ያንቺ ሆት አንድ ብሎ ዛሬ ጀመረ አሜን አላላችሁ አሜን አላላችሁ እናንተ መሲ ያንቺ ህይወት አንድ ብሎ ዛሬ ጀመረ ምክንያቱም ስምኝልሽ የማታገቢበት ምክንያት አገልግሎት መቀጠል ማትችበት ምክንያት ስምኝ ስራ መቀጠል ማትችበት ምክንያት እላይሽ ላይ ሚስቴናት ሚል ያገባሽ ክፉ መንፈሳ ይሉኛል ቀለበት ሁሉ አርጎልሽ ነበር አሁን ቀለበቱን አውልቋል እ ጃለይ ቀለበት ነበር እንዴ ባካል አይታይም በመንፈስ ግን አጋንንቱ ያረጋላት ቀለበት ነው ለሱ የለያት እግዚአብሔር ግን አሁን እሷን ምን ብሏል አሜን መሲ አይዞሽ ለቤቱ ተባረከ ነይ ነይ ተነሽ ተነሽ ተባረከ ይኸውልሽ እዛው ቆሚ አንቺ ይኸውልሽ አገልግሎትሽን ትቀጥያለሽ መንፈሳዊ ነገርሽን ትቀጥያለሽ እጮኝነት ይሳካልሻል ስራይ ሳካልሻል አታሳዝንም ወይ ተገራደ አይዞሽ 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 ያው እግዚአብሔር አምላክ ስሙ ይባረክ እኔ አንድ ነገር አረጋለሁ ወይ እግዚአብሔር እቺ ልጅ ምን ያስፈልጋታል እስኪ አንድ ሰው ቅባት ይባል ተነሽ ተነሽ
عايزوش جمري عن جيوت قبات قبيالش أبا حيلنيا قبات بلوالي أنت نو نفسي يفلغة جو أنت نو نفسي يفلغة جو يانت يانت ستوتا مفلغة تتالي أمين أمين أنت نرازي يفلغة هالي مسي فاندا سالش امين بلوبكا جو يمجر من اجرنو لزجي امين ملكه اليونش انت ايه سامنت هموسن عالم عالقو لك كاسينو جامرو عرب كمدرسو فيت عدسرا يمت عالو داجو ايه سمي አንቺ መጣከው 3 ቀን እየገቡ መውጣት ነው አይደል አሁን ገባሽ ማለት ኤስራ በቃኝ ካለሽ አትወጭም እሚገርም እስካሁን ከመታገኛቸው ደሞዞች ትልቅ ደሞዝ ተዘጋጅቶልሻል አሜን ሚለ ሰው ነው ያጣውት እኮ ዘብያ ታኮ ራዲያ አሜን አሜን ታላሽ ቆሚ ቆይ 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 ሌላ አለ ሌላ አለ እግዚአብሔር ያሰበልሽ ሌላ አለ ሌላ አለ إيهامت ما أني ركوا بديا ماشيا كابورا بديا ماسا. يسوع يتبارك هون. آمين. بزوج زي متجبت قبيال. بزوج زي متجبت. كل زي. سلنا وما كاميدو. أوه. كل زي متجبت. الزجاج أند. أتاري أنا. كل زي جاكيت ميازوتر وفرما ترسواي اللو. سوي مت أنا مسيلشان. أبجي إندين نشيل شال دنان شويل شال يثنو متنوري شال سفر كير شويل شال ديتنو عند كناني مويل شال كذا وحالا ولا تشاس رامس ديار بال ولا تشاس راس ديسلاي كسوغا تلورا جيرا ديا باسا إخيار أملاك زيوك أمي إني زيغا أمي يا باتي منفس جيتاتشن يسوس إخيار لج يمسين هيوت أهون سرتو certificate si satata ichal yetenagero hullu ihoral hodi amen felo masi kwa desalesh so as a man of God prophet simuy egziaber lemiwodew tsfo ndemianoro anchim mitnoriu egziaber ahon tsfo yesetashin bichano amen amen kullachin bechristos yesus min belenal tesawrana ayaginishim amen agelgudishin jemri tafetashal tabarak elilta legeta በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።